ባይናንስ ላይ ገንዘብ የምታገኙባቸው በርካታ አማራጮች አሉ። ከነዚህ መካከል ዛሬ ማሳያችሁ እድለኛ ነኝ ብላችሁ ካሰባችሁ የምትሳተፉበትና ከ1 ዶላር ባነሰ ዋጋ 1 BNB ወይም 500 የአሜሪካ ዶላር ድረስ በኢትዮጵያ ብር እስከ 60 ሺህ ብር ድረስ የምታገኙበት ልክ እንደ ሎተሪ መሰል አማራጭ አለ። እዚህ ላይ እንዴት እንደምትሳተፉና ብር ልታገኙ እንደምትችሉ አሳያችኋለሁ። በመጀመሪያ ወደ ባይናንሳችን እንሄዳለን። ባይናንስ ላይ ከገባን በኋላ እዚህ ጋር የምትመለከቱት በስተቀኝ ከላይ በኩል ያለውን ምልክት እንነካለን። እዚህ ጋር ፔይ የሚለው ኦፕሽን ውስጥ 1 ዶላር ጌም የሚል አለ። እሱን እንነካዋለን። በመቀጠል እንደምታዩት 1 ዶላር ጌም ይላል። ዊን 1 BNB ዊዝ ባይናንስ ይላል። በ0.01 ዶላር ወይም 1 ዶላር ባልሞላ ገንዘብ 1 BNB ወይም 500 የአሜሪካ ዶላር ቮቸር ማሸነፍ እንችላለን ማለት ነው። ስለዚህ ጌሙን በቀላሉ ፕሌይ ናው የምትሏን በተን በመንካት እናስጀምራለን። እዚህ ጋር ዋርም አፕ ኩዊዝ ይላል። will 0.01 USDT be refunded to users who do not win ይላል። yes እንለዋለን። እዚህ ጋር እንደምታዩት 1 BNB ካሽ ቮቸር ይላል። price ነው 0.01 ነው። እኛም ይከፈልነው 0.01 ነው። የሚያልቀው በ13 ቀን ውስጥ ነው። price quantity ወይም የሽልማት መጠን 1 ነው። current participant 37,707 ሰው እየተሳተፈ ይገኛል ማለት ነው። ስለዚህ ከነዚህ ሰዎች ሁሉ ተመርጠን አሸናፊ እንሆናለን ማለት ነው። ቀጣይ የሚቀረን authorize ማድረግ ወይም ፍቃድ መስጠት ነው። authorize እናደርጋለን። እንደምታዩት authorized successfully ይላል። merchant Binance ነው። order ID አለን። payment method ከስፖት ዋሌታችን የከፈልነው paid with 0.01 USDT ከፍለናል ማለት ነው። እድላችንን ሞክረናል። ማሸነፍ አለማሸነፋችንን ከጊዜያት በኋላ ቼክ ያረግን ማወቅ እንችላለን ማለት ነው።